ሰላም እንደምን አላችሁ የጆ ኢትዮ ቲቪ ተከታታዮች። ዛሬ እንግዲህ ይዤላችሁ የመጣሁት በኦንላይን ሆነን እንግዲህ ገንዘብ የምንሰራበትን ሰርቬይ ሳይቶችን ማሳያችሁ። ሶስት ሰርቬይ ሳይቶችን ነው ዛሬ ይዤላችሁ የመጣሁት። እነዚህ ሳይቶች እንግዲህ ኢትዮጵያ ውስጥ አይሰሩም፣ ነገር ግን በቪፒኤን ምናምን አድርጋችሁ መሞከር ትችላላችሁ። ግን ይህንን የሰራሁት ወደ አውሮፓ ወይም ደግሞ ዩኤስ እንዲሁም ካናዳ ላይ ለምትኖሩ ኢትዮጵያውያኖች ነው። ወደ ዌብሳይቶቹ ገብቼ ላሳያችሁ ማለት ነው። የመጀመሪያው ዌብሳይት እንግዲህ ላሳያችሁ የፈለኩት ቬንዳል ሪሰርች የሚባል ነው። ቬንዳል ሪሰርች ብላችሁ ጉግል ላይ ጀስት ሰርቹ ይመጣላችኋል ማለት ነው። ይሄ ምን አይነት ዌብሳይት ነው ካላችሁ እንግዲህ ሰርቬይ በኢሜይላችሁ ይልክላችኋል። እንዲሁም ዌብሳይቱ ላይ ገብታችሁ ትሰራላችሁ ማለት ነው። እና በቀን ከ10 እስከ 15 ዶላር የምትሰሩበት አይነት ዌብሳይት ነው። በየቀኑ የተለያዩ ሰርቪዎች ደርሳቸዋል። ሰርቪዎቹ ከ5 እስከ 10 ደቂቃ የሚፈጁ እንዲሁም ከዛ በታች የሚፈጁም አሉ። እንደዛው ደቂቃቸው በጨመረ ቁጥር እንዲሁም ገቢያቸውም ይጨምራል ማለት ነው። ሳይን አፕ ስታደርጉ አይ ቲንክ $2 መሰለኝ የሚሰጣችሁ ሳይን አፕ ቦነስ። ከዛ በኋላ ኢሚዲየትሊ ሰርቬይ ማግኘት ትጀምራላችሁ። ሞር በሰራችሁ ቁጥር ሰርቬይ ማግኘታችሁም እድል እየጨመረ ይሄዳል ማለት ነው። ዴፊኒትሊ ሞክሩ ትላለሁ። ሌላው ሁለተኛ አሳያችሁ የፈለግኩት ኢንቦክስ ዶላር የሚባል ዌብሳይት ነው። ይሄኛው ዌብሳይት እንግዲህ ሰርቬይም ኦፍኮርስ አለው። ነገር ግን ሰርቬይ ብቻ ሳይሆን ጌሞችን ቪዲዮዎችንም በማየት ገንዘብ የምትሰሩበት አይነት ዌብሳይት ነው። $6 ስትከፍቱ እንግዲህ ቨሪፋይድ የሆነ ፔፓል አካውንት ያስፈልጋችኋል ገንዘባችሁን የምትቀበሉበት። እንዲሁም አይ ቲንክ ሌሎችን ጊፍት ካርዶችን መጠቀም የምትችሉ ይመስለኛል። ጊፍት ካርዶች የተለያዩ ጊፍት ካርዶች አሉት። ጀስት ሄዳችሁ ሳይን አፕ አድርጉና ዴፊኒትሊ ሞክሩ ትላለሁ። በዚህ ዌብሳይት ላይ እንግዲህ ብዙ ሰዎች እንደ ቻሌንጅ አድርገው ይሞክሩታል። በቀን ምን ያህል ሰራለሁ የሚለውን ብዙ ሰው እንግዲህ $12 $15 $20 ኖርማል የምትሰሩበት ሲሆን እንደምታዩት ገና ስትጀምሩ ሳይን አፕ ስታደርጉ $5 ይሰጣችኋል ማለት ነው። ይህንን የሚሰጣችሁ እንግዲህ ፕሮፋይላችሁን መጨረስም ይኖርባችኋል ማለት ነው። ይሄን ይመስላል ሁለተኛው ዌብሳይት ያልኩት ማለት ነው። ሁለቱም ዌብሳይቶች ዴፊኒትሊ ሞክሯቸው እላለሁ። ሶስተኛው ሰርቬይ ጀንኪ የሚባል ዌብሳይት ነው። ሰርቬይ ጀንኪ እንግዲህ ከስሙ እንደምትረዱት የሰርቬይ የምትቀበሉበት አይነት ዌብሳይት ነው። በሰርቬይ እንግዲህ እንደምታዩት $5 በአንድ ሰርቬይ $5 ጀምሮ የሚከፍል አይነት ዌብሳይት ነው። ሰርቬይ ስፔሻሊ ጥያቄዎችን መመለስ እና የተለያዩ ፐርሰናል የሆኑ ኢንፎርሜሽኖችን ሼር ማድረግ የማይደብራችሁ ከሆነ ሰርቬዮችን መሞከር በጣም ቀላሉ መንገድ ነው ገንዘብ ለማግኘት ማለት ነው። ሰርቬይ ጀንኪም እንግዲህ እንደዛው የተለያዩ ጥያቄዎችን ይጠይቃችኋል እና በተለያዩ ገንዘባችሁን ደግሞ በተለያዩ በፔፓል እና በጊፍት ካርዶች መቀበል ትችላላችሁ ማለት ነው። እንዳያችሁት ከትንሹ እንግዲህ $5 ጀምሮ ነው የሚከፍለው ሰርቬይ። ሰርቬይ የሚወስደው እንደምታውቁት ኦልሞስት 15-20 ደቂቃ ቢፈጅ ነው፣ ከዛ በላይ አይፈጅም እና እንደ ሳይድ ኢንካም ሆኖ መስራት ትችላላችሁ። ነገር ግን እነዚህ ዌብሳይቶች ለወደፊት ወይም ደግሞ ትክክለኛ ስራ ሆነው የምትሰሩባቸው አይነት ዌብሳይቶች አይደሉም። ነገር ግን እንደ ሳይድ በትርፍ ሰዓታችሁ መስራት የምትችሏቸው አይነት ዌብሳይቶች ናቸው። በወርም የምታገኙት በጣም ትንሽ ሊሆን ይችላል። ሜይ ቢ $100 ወይ $200 የሚያክል ገንዘብ ሊሆን ይችላል። ግን እንደ ሳይድ ኢንካም ሆኖ በትርፍ ሰዓታችሁ ሰርታችሁ የምታገኙበት አይነት ዌብሳይቶች ናቸው። እንደተመቻችሁ እንግዲህ ተስፋ አድርጋለሁ። ይሄን ይመስላል። አጠር ያለች ቪዲዮ ነው ዛሬ ይዤላችሁ የመጣሁት።
ሶ ኔክስት እንግዲህ በሌላ ቪዲዮ ከችላለሁ ማለት ነው። ሶ ከተመቻችሁ ቪዲዮ ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም እንደዚህ አይነት ቪዲዮ ኢንተረስቲድ የሆነ ሰው የምታውቁት ከሆነ የምታውቁት ካለ ሼር በማድረግ ቻናላችንን ማሳደግ እንችላለን እላለሁ። ቪዲዮውን ስላያችሁ አመሰግናለሁ። ይመቻችሁ።